ምድረ ቀደምት የሰው ዘር መገኛ፣ የብሔር ብሔረሰቦች አምባ፣ የባህል ቋንቋና ሃይማኖቶች አብሮነት ተምሳሌት ናት ኢትዮጵያ። ህዝቦቿ ተዋደውና ተፋቅረው ልዩነታቸው ውበታቸው፣ ህብረታቸው ጌጣቸው፣ አንድነታቸው ጀግንነታቸውን እያንጸባረቀ የሚኖሩባት ድንቅ ሀገርም ናት። የራሷ ውብ ባህልና ወግ፣ ልማድና እሴት ያላት ኢትዮጵያ ከጥቂት ዓመታት ወዲህ የሚታየው የሰላም መደፍረስና ግጭት ምክንያት ትላንት የነበሩ አንድነቶቻችንን የገመዱትን እሴቶች ትተን በልዩነቶቻችን ላይ በማተኮራችን የተከሰቱ ናቸው። ትውልዱ በደንብ አገር በቀል እውቀቶችን መማር አለበት። አገር በቀል እውቀቶች ሲባል ብዙ በብዙ መልክ የሚተነተኑ ናቸው። ለምሳሌ ሃይማኖት አለን። ሃይማኖታችን አንዱ አገር በቀል ነው። በህዝብ ውስጥ መከባበርን፣ መተማመንን የሚያስተምር አንድ ተቋም ነው። ስለ አገሩ የማቅ ትውልድ ተፈጥሯል። እነኚህ ክምችቶች ናቸው አሁን ፈንድቶ አገራችንን ወደ ከፍተኛ ችግርና ቀውጥ እየፈጠሩት። በፌዴራሊዝም ስም በተፈጸመው ደባ በአንዳንድ አካባቢ ላይ የተለያየ ልዩነት በማድረግ ባህሉም በአንድ አካባቢ እንዲወሰን፣ ህዝቡ አንዱ አንዱን እንዲጠራጠር፣ ቋንቋውም በፊት በማማከል አብረው የሚጠቀሙ ሳይሆን በየግሉ እንዲሆን በማድረግ ኢትዮጵያውያን ትንሽ ባህሉም የሀገር ፍቅሩም ኢትዮጵያን ስሜቱም እንዲዳከም ተደርጓል። የተለያየ ቋንቋ ቢኖረንም የተለያየ መልክ ቢኖረንም አንዲት አገር አንድ ህዝብ ብለን ነው ስንኖር የነበረው። እንግዲህ በኋላ የተፈጠረው እንግዲህ ዘርን ከዘር ጎሳን ከጎሳ ያከፋፈለ የመጣው አስተሳሰብ በጣም ሊኮነን የሚገባው እና በጣም መጥፎ የሆነ ሀሳብ ነው። የፖለቲካ ፓርቲም ሆኑ የማህበረሰብ አንቂ ነን የሚሉ ኃይሎች ህዝብን ከህዝብ ከማጋጨት ወጥተው የሰላምና የኢኮኖሚ ተጠቃሚነትን የሚያረጋግጥ ሀሳብ በማምጣት ወክለዋለሁ የሚሉትን ህዝብ ከድህነት ሊያወጡ ይገባል ያሉ ሲሆን፣ ካልሆነ ግን በህዝብ ስም መነገድ ማቆም እንዳለባቸውም አሳስበዋል። ዩሮፕ ሜዳ ላይ ወይም አሜሪካ ላይ ጥሩ ኑሮ እየኖሩ እዛ ገጠር ያለውን የሚወሰውሱ አክቲቪስት ተብዮቹ ህዝቡን የማንቃት ጉዳይ ትክክለኛ ህዝብን ማንቃት ነው። ትክክለኛ ለምን ነው የምታነቂው? ለትምህርት፣ ለጤና፣ ለሰላም፣ ለደህንነት፣ ለዚህ ህዝቡን ማንቃት ነው። ፖለቲካ ፓርቲዎችም ፕሮግራማቸው ላይ አገርን ሰንተር አድርጎ መነሳት አለባቸው። ህዝብን ሰንተር አድርጎ መነሳት አለባቸው። ስልጣንን ሰንተር አድርጎ ከተነሱማ ስልጣናቸው እስኪደርሱ ድረስ ነው የሚሄዱት። እዚህ ሳይሆን ሰንተር ማድረግ ያለባቸው ህዝቡንና አገርን። ህዝቡ በሰላማዊ መንገድ የዕለት ተዕለት እንቅስቃሴውን ሲከውን ለመንግስት ግብር መክፈል የሚጠበቅበትን ሁሉ ማድረግ ይችላል። ያለ ሰላም የሀገር እድገትን ማሰብ አስቸጋሪ ነው። በመሆኑም የመንግስት ተቀዳሚ ተግባር ሰላምን ማስከበር፣ የዜጎችን ደህንነት መጠበቅ ነው የሚሉት የሀገር ሽማግሌዎቹ የዜጎችን ሰላም ማረጋገጥና ህግ ማስከበር አለበት ብለዋል። ስርዓት አልበኝነት እንዲወገድ ከህዝብ ጋር ነው መስራት ያለበት። የሚገባው ሁሉ ነገር ጠንካራ መሆን አለበት። ለመከላከል ዝግጁ መሆን አለበት። ከመጣ በኋላ ሳይሆን ሳይመጣ በሩቁ መከላከል ነው። የመጣማ ቤት የደረሰው ነገር በጣም መስዋዕትነት ያስከፍላል። መንግስት አንደኛ ጦር ኃይል ያለው መንግስት እጅ ነው። ፖሊስ ኃይል አለው መንግስት። የታጠቀ የተደራጀ ክፍል ነው። ያ የታጠቀ የተደራጀው ክፍል ለሽፍተ ሰውን አሳልፎ መስጠት የለበትም። ስለዚህ መንግስት ያለበትን ህገ መንግስታዊ ኃላፊነቱን በአግባቡ መወጣት አለበት። ልጆቹን አባወራው በደንብ መምራት ካልቻለ አንዱ ዋልጋ ይሆናል፣ አንዱ ወዲያ ይሄዳል። ቤተሰቡን በደንብ መምራት አይችልም። ወደ ትልቁ መንግስት ይህን ስናመጣ መንግስት በመሰረቱ መንግስት የቆመው ህዝብን ለማስተዳደር ነው። ትውልዱ ሀገሩን እንዲያውቅና የሚፈጠሩ ችግሮችን በሰላማዊ መንገድ እንዲፈታ ምሁራን፣ የሃይማኖት አባቶች እንዲሁም የሀገር ሽማግሌዎች ኃላፊነት እንዳለባቸውም ይናገራሉ። ሰርተንም ለመለወጥ አንዳችን አንዳችን ለመድረስ አንዳችን ለአንዳችን ለመርዳት በአሁኑ ሰዓት የሚታዩ የሀገራችን ችግር ሁሉ ለመቅረፍ ኢትዮጵያዊነት ነው ማዕከላችን መሆን ያለበት። ለዚህ ደግሞ ሁላችንም መታገል አለብን፣ ሁላችንም መስራት አለብን። ያለፈው ይበቃል የሚለውን ትውልድን በሚገባ ማስተማር አለብን። እዛም እዚህም ጥብጠብ እያለ ኢትዮጵያዊነትን ለማደፍረስ ወደ ሌላ ችግር ለማድረስ የሚፈለጉ ኃይል ሁሉ ለመቀልበስ አባቶች እኛ ማስተማር አለብን ልጆቻችንን። የኢትዮጵያን ታላቅነትና የኢትዮጵያን አንድነት የህዝቦቿ ፍቅር ወንድማማችነትን አስቀድሞ መማር አለባቸው፣ ማደግ አለባቸው፣ ከእኛ መረከብ አለባቸው። ባህላዊ የቅራኔ አፈታት ዘዴዎች አሉ። በኦሮሞ ውስጥ አለ፣ በአማራ ውስጥ አለ፣ በከፋ ውስጥ አለ፣
ትግሬ ውስጥ አለ። እነኚህ ባህላዊ የቅራኔ አፈታት ዘዴዎች ማደግ አለባቸው፣ ህዝብ ውስጥ መግባት አለባቸው። ሀገር የተረጋጋችና ሰላማዊ እንድትሆን የሁሉም ኢትዮጵያዊ ኃላፊነት መሆኑን አውስተው ለተግባራዊነቱ መንግስትና ህዝብ በጋራ መስራት እንዳለበትም ተናግረዋል።